ታቃለ ግን አይደል? እኔ የፈለኳትን ሴት እጄ ላይ ማስቀባት ይችላል ማንኛውንም ሴት። ያኔ ራሱ ብትል ገና ሲያኝ እኮ ነው በፍቅር የሚሞት። የሚሞት ስትል ማለት ሬሳ ምናምን ተጠምሳለህ? አረ አረ በፍቅሬ ለማለት ፈልጌ ነው። እንዴ እንደዛ በላ ታዲያ አስደነገጥከኝ እኮ ነው። እንዴ የቆሙትን ጨርሶ ማቾች ላይ ገባ እንዴ አልኩኝ። ታቃለ ሴቶች በጣም ነው የሚወዱኝ። ገና ሳወራ ራስ እኮ ነው አብሮ በፍቅር የሚሞቱት። ካፌ ማሪ ዘንባል ብራዘር። ማሪ ዘንባል እርግጠኛ ነህ ማር ነው የሚዘንባው? ተፋብኝ እኮ እንዴ የሞዳ ሴት መጣች። አ የሞዳ ሴት መጣች። ታዲያ ለምን አታወራት? ያውራት እንዴ ልትልኝስ? ምን አስፈራል? ደፈር ብለን እንደ ወንድ ልጅ አዋራት። ምንድን ነው የምትፈልጊው? ስሜቷ ማወቅ የለብህ? ደፈር በል። የምር ነው? አረ በእናትህ ወንድ ልጅ አሁን እኔ ሟች ምናምን ሬሳ ስትራል ነበር እንዴ? ብራዘር በቃ ዝም ብለሽ ይጂ ቦቅ ቧቃ። ሰላም ቆንጆዋ። ቆንጆ መሆንሽ እናትሽ ነግራሽ ታውቃለች? በእሷ ስለወጣው መናገር አይጠበቅባት። እናትሽም ቆንጆ ናቸው? በይ ስልካቸው ውስጥ ልደውላቸው ወይስ ቴሌግራም ይጠቀማሉ? ለምን ፈለክ? አንቺን የመሰለች አሳሳች ቆንጆ እንዴት ይወልዳሉ? እንዴት ቢደፍሩ ነው? በዚህም የተነሳ ወጣቱ አላማ ወስቶ በፍቅርሽ ወደዛ ወደዚህ እያለ አይደል እንዴ? በዚህ ወንጀል ይቀጣሉ። ወይ ደግሞ የአንቺ ስልክ ስጭኝና ባንቺ አገኛቸዋለሁ። 09 እየሰማው ነበር እየሰማው ነበር። ይኸውልሽ እንዴት ነው አንተ እናቷን የምትሰድበው? እንዴት ነው እናቷን የምትሰድበው? አይደብርህም እንዴ? እናቷን ሳታከብር እሷን ታከብራታለህ? እሺ ያሳፍራል። ይቅርታ የኔ ቆንጆ ስልክ ቁጥርሽን ስጭኝ። አትሰጥህም። እናቷን ሳታከብር እሷ እኮ የምትፈልገው ወንድ እኮ ታማኝ፣ ትሁት፣ ቅን፣ ደግ፣ ሀሳቢ ነው። አዎ ተሳስተካል። እሱ እናቴን ለመሳደብ ሳይሆን አዲስ የጠሰሳ ሙድ ስለሆነ ነው እንደዛ ያለው። እውነት ነው። ስልኬን ያዘው። 09 እኔ ምለው ሚስትና ልጆችን የት አድርጋቸው ነው ስልክ ቁጥር የምትቀበለው? ሚስት አለክ እንዴ? ሚስት አለክ ወይ? በየቀበሌው ነው? የትኛው ክፍለ ከተማ ነሽ? ቦሌ 50ኛው ማለት ነው። 49 አሉት ማለት ነው። የእሱ አይግርምሽ፣ አንቺ 50ኛው ነሽ። እውነት ነው አይደለም? ቆይ አንዴ ይቅርታ፣ እዚሁ ጋር ጠብቂኝ አንዴ። ቆይ አንዴ መጣሁ፣ እዚሁ ጠብቂኝ አንዴ። ይቅርታ። ምን እያደረግክ ነው? ምን አደረግኩ? ልታጨናግፍብኝ ሞከርክ ነው እንዴ? ማ እኔ? ኧረ በጭራሽ እንዴ! እኔ እኮ ፍቅር በፈተና ውስጥ ነው የሚያልፈው ይባል የለ? ስለዚህ ምን ያህል ጽኑ ሰዎች የሚለውን ልፈትናት ብዬ ነው። አልፈልግም። አንተም ቻ ከአጠገቤ ራቅልኝ፣ አልፈልግም። እሺ ሂድ ካልከኝ እሄድልሃለሁ። ግን እኔ እንድታቅም ፈልገው ነገር ለአንተ ብቻ ብዬ አስቤ ነው ያደረግኩት። ለአንተ ብዬ ሂድ። በቃ ሂድ። በቃ ምና ይህን አባ። ይቅርታ፣ ይህ ጓደኛ እየቀባጠረ እንዳናወራ አድርገን አይደል? ብዙ ፍቅረኛ አለክ አይደል? ኧረ በጭራሽ። እኔ የሰው ህይወት መጉዳት አልፈልግም። እኔ የምፈልገው አንቺን ብቻ ነው፣ አንቺን ብቻ። እውነት? አባቴ ሙት። አባትህን በጣም ነው የምትወደው? በጣም በጣም ነው የምወደው። አባቴን ባልወደው ኖሮ ባንቺ የምል ነበር። አባቴ ሙት ብዬ ይቅርታ። አባቱ በህይወት የለም። እንዴ? አባቱ ሞቷል። ደግሞ ወደዋለሁ ያለሽ ውሸቱ ነው። እውነት ነው? አባትህ የለም? ምን ይዘጋል? ንገራታ፣ ንገራት። አንተ ሴት አሳዳጅ፣ ወራዳ፣ ሌባ! እኔ ነው እየሰደብከኝ አለው? ታዲያ እንዴት አልሰድብም? ግጥም አድርጌ ነው የምሰድብ። እቺ የመሰለች አበባ ልትቀጥፋት እያየሁኝ ዝም ብያለሁ። አንተ ውሸታም ወራዳ ነህ። በጣም ጥሩ ሰው ነህ። በጣም ሚስትህ በጣም እድለኛ ነች። አረ የለኝም። በዚህ ዘመን ታውቂያለሽ፣ እንደዚህ አይነት ጮሌና ውሸታሞች ናቸው የሚሳካላቸው። እንደኔ አይነት እውነተኛ ሰው ማን ይፈልጋል? እኔ ግን እውነተኛ ወንድ ነው የምወደው። ደስ ሲል ስልክሽን ይሻላል። ስልክሽን ደስ ይለኛል። ነይ ለነገሩ ነይ ለነገሩ ምቀኛ እያየ ከሚሆን እየሸኘውሽ እቀበልሻለሁ። ነይ ሂዱ። አይዞሽ። አመሰግናለሁ። ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ ላይክ፣ ኮመንት፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ።
ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ ሆናችሁ ላይክ ኮሜንት ሼር ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ።